የአምስተኛ ክፍል ሂሳብ ምዕራፍ 5 የጂኦሜትሪ ምስሎች ልኬት ይላል። በዚህ ምዕራፍ ስለ ነጥብ እንዲሁም ስለ ቀጥታ መስመር ስለ ቀጥታ መስመርና ስለ አንግሎችና ልኬቶቻቸው በአጠቃላይ ግንዛቤ የምናገኝበት ምዕራፍ ነው። ስለዚህ በመጀመሪያ ነጥብ የሚለውን ነገር እናያለን። ነጥብ ምንድን ነው ስንል የጂኦሜትሪ መሰረት ሲሆን በፊደል ይወከላል። ለምሳሌ ነጥብ በነጥብ ቀብዬ በፊደሎች ሊወክል ይችላል ማለት ነው። ነጥብ ማለት ይህ ነው። ጂኦሜትሪ ምስል መሰረት ነው። በመቀጠል ውስን ቀጥታ መስመር፣ ውስን ቀጥታ መስመር ስሙ እንደሚያመላክተኝ ውስን ቀጥታ መስመር ማለት መድረሻ፣ መነሻና መድረሻ፣ መነሻ እና መድረሻ ያለው በሁለት ነጥቦች መካከል የሚገኝ የነጥቦች ጥቅጥቅ ነው። የነጥቦች ጥቅጥቅ ነው ማለትም እዚህ አንድ ነጥብ አለ፣ እዚህ ሌላ ነጥብ አለ። ይህ ነጥብ በጣም ብዙ ነጥቦች ሲጠቀጠቁ መስመር ይሰጣል ማለት ነው። ሀ ለምን? ሀ መነሻ ነው፣ ለመድረሻ ነው። ይህንን ስወክለው ሀ ለብዬ ከላይ ውስን ቀጥታ መስመርና እሱን ምልክት አድርጋለሁ። ውስን ቀጥታ መስመር ሀ ለ ይባላል ማለት ነው። በመቀጠል የተለያዩ የመስመር አይነቶች እናያለን። ትይዩ መስመሮች ማለት መቼም ቢሆን ሊቋረጡ የማይችሉ እና በመካከላቸው ያለው ርቀት እኩል የሆኑ የመስመር አይነቶች ናቸው። በመካከላቸው ያለው ርቀት ምን ጊዜ እኩል የሆነ እና ሊቋረጡ የማይችሉ የመስመር አይነቶች ናቸው። ለምሳሌ ይህ መስመር ሀለል ነው እና ይህኛው መስመር ከታች ያለው ወሸል ነው። ሀለል ከወሸል ጋር ፓራላ ነው። ከወሸል ጋር ፓራላ ነው። ይህ ማለት ነው በቀጥታ መስመር ሀለ እንደምታዩት እና ወብሽ መቼም ቢሆን አይገናኙም። ብናዛዝራቸው እንኳን ተገናኝተው ሊቋረጡ አይችሉም። በመካከላቸው ያለው ርቀት ምንጊዜ ቢሆን እኩል ነው ማለት ነው። በዚህ ጋፓቸው እና መቼም ቢሆን ሊቋረጡ አይችሉም እና በመካከላቸው ያለው ርቀት እኩል የሆነ የመስመር አይነቶች ትይዩ መስመሮች ይባላሉ። እዛ በመቀጠል ቀጤነክ መስመሮች ነው የምናየው። ቀጤነክ መስመሮች ማለት አንዱ ለሌላው በመካከላቸው 90 ዲግሪ ወይም ማዕዘናዊ አሉ የሚሰሩ ማለት ነው። ቀጤነክ መስመሮች ማለት ምሳሌ እዚህ ጋር ስመጣ ይህ መስመር ሀለል ነው፣ እንዲሁም ይህንን ወሸል ነው። እዚህ ጋር ሀለል ቀጥ ቋሚ ነው ለወሸል፣ ወይም ደግሞ ወሸል ለሀለል ቀጥ ቋሚ ነው ማለት ነው። ለምን? አንዱ ለሌላው ቀጤ ቋሚ ወይም 90 ዲግሪ በመካከላቸው ስለሚሰሩ ማለት ነው።
ከዚህ በመቀጠል አንግሎችና ልኬቶቻቸውን ነው የምናየው። አንግሎችና ልኬቶቻቸውን ነው የምናየው። ሁለት ውስን መስመሮች፣ ሁለት ውስን ቀጥታ መስመሮች ወይም ሁለት መስመሮች የጋራ መነሻ ሲኖራቸው በመካከላቸው የሚፈጠረው ነገር አንግል ይባላል። ይሄ አንዱ ስን መስመር ነው፣ ይሄ ሌላው ስን መስመር ነው። ሁለቱም አንድ የጋራ መነሻ ነጥብ አላቸው። ሀ ለ ብ ጨረራ ሀ ለ እና ሀ መ ይህንን መብለው ጨረራ ሀ መ አንድ የጋራ መነሻ ነጥብ ሀ አላቸው። በመካከላቸው የሚፈጠረው ነገር ይህ አንግል ይባላል። ስሰይመው አንግል ሀ ወይም ደግሞ አንግል ሀ ከላይ ማለት ይችላለሁ። አንግል ሀ ወይም አንግል ለሀመ አንግል ለሀመ አሊያም ደግሞ አንግል መሀለ አንግል መሀለ ብዬ የተፈጠረውን አንግል መሰየም ይችላለሁ ማለት ነው። አንግልን ለመለካት የምንጠቀምበት መሳሪያ አንግልን ለመለካት ዘርቅ አንግል፣ ኦፕቲዩስ አንግል፣
ዝንብ አንዱ፣ ስፕሌት አንዱ፣ ጨበዛ አንዱ፣ ሪፍሌክስ አንዱ ይባላሉ ማለት ነው። እሺ፣ በመቀጠል ጎሎ ሶስቶችን ጎሎቻቸው ላይ በመመስረት እና አንግሎቻቸው ላይ በመመስረት ጎሎ ሶስቶችን መመደብ እናያለን። ጎነ ሶስቶችን ጎኖቻቸውና አንግሎቻቸው ላይ በመመስረት መመደብ ነው የምናየው። እሺ፣ ጎነ ሶስቶችን ጎኖቻቸው ላይ በመመስረት ጎኖቻቸው ላይ በመመስረት ጎነ ሶስቶችን በሶስት ከፍለን ማየት እንችላለን ማለት ነው። አንደኛ እኩል ጎን ጎነ ሶስት፣ እኩል ጎን ጎነ ሶስት ማለት ሶስቱን ጎኖቹ እኩል የሆኑ ጎነ ሶስት ማለት ነው። ይህ ለምሳሌ አምስት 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 ሳንቲሜትር ሊሆን ይችላል። ይሄ እኩል ጎን ጎነ ሶስት ይባላል። ሁለተኛ ሁለት እኩል ጎን ጎነ ሶስት፣ ሁለት እኩል ጎን ጎነ ሶስት ማለት ሁለቱ ጎኖቹ ብቻ እኩል የሆኑ ጎነ ሶስት ማለት ነው። ይህና ይህ ናቸው። ይህኛው የተለየ ነው። ሁለቱ ጎኖቹ ብቻ እኩል የሆኑ ጎነ ሶስት እኩል ሁለት እኩል ጎን ጎነ ሶስት ይባላል። ሶስተኛ ሶስቱም ጎኖቹ የተለያዩ ጎነ ሶስት፣ ሶስቱም ጎኖቹ የተለያዩ ጎነ ሶስት ማለት ደግሞ ይህ ሶስቱም ጎኖቹ እኩልም አይደሉም፣ መጠናቸው ወይም ልኬታቸው የተለያዩ ጎነ ሶስቶች፣ ሶስቱም ጎኖቹ የተለያየ ጎነ ሶስት በማለት በሶስት እንከፍላቸዋለን፣ ጎኖቻቸው ላይ በመመስረት ማለት ነው። ከዛ በመቀጠል አንግሎቻቸው ላይ በመመስረት ጎነ ሶስቶችን በአራት ልንከፍላቸው እንችላለን። አንደኛ እኩል አንድን ጎን ጎነ ሶስት ማዕዘናዊ አንግል ጎነ ሶስት ስንል ደግሞ አንዱ አንግሉ ብቻ ማዕዘናዊ ነው ወይም ዘጠና ዲግሪ ይሰራል። ሌሎቹ ሁለቱ አንግሎች ይህና ይህ ማለት ነው ሹል አንግል የሆኑ ማለት ነው። የዚህ አይነት ጎነ ሶስት ማዕዘናዊ አንግል ጎነ ሶስት ይባላል። ሶስተኛ ዝንጥ አንግል ጎነ ሶስት ዝንጥ አንግል ጎነ ሶስት ዝንጥ አንግል ጎነ ሶስት ማለት ደግሞ አንድኛው አንግል ዝንጥ የሆነ ማለት ነው። ልክ እንደዚህ ዝንጥ ነው፣ ሁለቱ ደግሞ ሹል ናቸው ማለት ነው። ሁለቱ አንግሎች ሹል ናቸው። የዚህ አይነት ጎነ ሶስት ዝንጥ አንግል ጎነ ሶስት ይባላል። ከዛም በመቀጠል የምናየው ምጥጥን መስመሮች ይሆናል። ምጥጥን መስመሮች
ንጽሕት መስመሮች ማለት አንድ ነገር ለሁለት እኩል መክፈል የሚችሉ መስመሮች የሚችሉ መስመሮች ማለት ነው። ለምሳሌ ይህንን ጎን አራት ብናል ወይም አንድን አራት ማዕዘን ቅርጽ ያለው ባንዲራ ብንመለከት እንደሚከተለው እኩል ለሁለት መክፈል ይችላል። አንደኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ አንድ ምጥጥን መስመር። ሁለተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ ሁለት ምጥጥን መስመር። ሶስተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ ሶስተኛ ምጥጥን መስመር። አራተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ ማለት ነው። በአጠቃላይ ስንት ምጥጥን መስመር ይኖረኛል? አራት ምጥጥን መስመር። አራት ምጥጥን መስመር አለኝ ማለት ነው። ወይም ይህን ጎን አራት ምስል ለአራት መስመሮች ማገኘት ይችላለሁ። ይህንን ለሁለት መክፈል የሚችሉ ማለት ነው። ከዚህ በመቀጠል የሬክታንግል ዙሪያና ስፋት ለማገኘት የምንጠቀምበትን ቀመር እናያለን። የሬክታንግልና የካሬ ስፋትና ዙሪያ ማለት ነው። የሬክታንግልና የካሬ ስፋትና ዙሪያ ሬክታንግል ካሬ። ሬክታንግል ማለት ሁለቱ ተቃራኒ ጎኖቹ እኩልና ትይዩ የሆኑ ጎን አራት ምስል ነው። ይህና ይህ ይህና ይህ ናቸው፣ እንዲሁም ትይዩ ናቸው። ይህና ይህ ትይዩና እኩል ናቸው። ካሬ ማለት ደግሞ አራቱም ጎኖቹ እኩል የሆነ ጎነ አራት ምስል ነው። ሁለቱም ሬክታንግልና ካሬ የሚያመሳስላቸው ሬክታንግልም ዘጠናድግ ወይም ቀጥ ቋሚ ናቸው ማለት ነው። ስለዚህ ሬክታንግል ይሄ ነው፣ ካሬ ይሄ ነው። ስፋት ለማገኘት የምንጠቀምበት ቀመር ይሄ ወርድ ነው፣ ይሄንኛው ርዝመት ነው። ስፋት እኩል ነው፣ ርዝመት ሲባዛ በወርድ ይሆናል ማለት ነው። የማን የሬክታንግልን ስፋት ለማገኘት የካሬን ስፋት ለማገኘት የምንጠቀምበት ቀመር ይሄም ርዝመት ነው፣ ይሄም ርዝመት ነው። ስፋት እኩል ነው፣ እኩል ስለሆነ ርዝመት ሲባዛ በርዝመት። ስፋት እኩል ነው፣ ርዝመት ኃይለ ቁጥር ሁለት ወይም ርዝመት ስኩዌር ይሆናል ማለት ነው። ዙሪያ ዙሪያቸውን ለማገኘት አጠቃላይ መደመር ነው። ስለዚህ ወርድ ሲደመር ርዝመት ሲደመር ይሄ ወርድ ነው ሲደመር እርዝመት ማለት ነው። ወርድ ሲደመር ዙሪያ እኩል ነው። ወርድ ሲደመር እርዝመት ሲደመር ወርድ ሲደመር እርዝመት ሁለት ወርድ ሲደመር ሁለት እርዝመት። ይሄ ማለት የሬክታንግል ዙሪያ ለማግኘት የምንጠቀምበት ቀመር ሁለት ጊዜ እርዝመት ሲደመር ወርድ ሲደመር እርዝመት ወይም እርዝመት ሲደመር ወርድ ነው ማለት ነው። የካሬን ስፋት ለማገኘት ዙሪያ ለማገኘት ዙሪያ እኩል ነው ርዝመት ሲደመር ርዝመት ሲደመር ርዝመት ሲደመር ርዝመት አራቱን ርዝመቶቹ መደመር ነው። ስለዚህ ዙሪያ እኩል ነው አራት ጊዜ ርዝመት፣ አራት ጊዜ ርዝመቱን ማባዛት ማለት ነው። እነዚህን ቀመሮች በመጠቀም የተለያዩ ጥያቄዎችን መስራት እንችላለን ማለት ነው።